ሰላም ጤና ይስጥልን ውድ በመላው ዓለም የምትገኙ የዩቲዩብ ቻናሌ ቤተሰቦች፣ ዛሬ እንግዲህ አናሸት ወደ እናንተ በጻፊና ደራሲ ህይወትም ምሽው ስራ ከእናንተ ጋር መጠነኛ ቆይታ ታደርጋለች። ጥሩ ጊዜ እንደምትሰጣችሁ ባለሙሉ ተስፋ ነኝ። መልካም ጊዜ ተመኘው። ውድ ታዳሚያን አርስቱ ምን አጠፋ ይሰኛል። ሐምሌ ላይ በማረክ ተመርቄ እስከ ግንቦት ስራ ስፈልግ ነበር። ቀኑ በገፋ ወሩ በተዋዛ ቁጥር ትናንት በድግስ ዲግሪ ጭኜ 9 ወር ሙሉ ዛሬ ልክ እንደ ተማሪነት ዘመኔ በየቀኑ ካባቴ ትራንስፖርት ተቀብዬ ስራ ፈለጋ በወጣው ቁጥር 20 ቦታ መልክቼ አንዳቸውም ለማነጋገር እንኳን ባልጠሩኝ ቁጥር ሰውነቴ መሳቀቅ መንፈሴ መርቀቁን ቀጠለ። የምበለው ባይቸግረኝ ጎኔን ማሳረፍ ያልጋ ቢኖርኝም ተምሬ ግን ስራ አላገኝ አልቻልኩ። መሳቀቅን ያዩናትና አባቴ ዘውትር ያጽናኑኛል። እማማ እግዚአብሔር ምርኩዝ አድርጋ ነጋ ጠባት አበረታታኛለች። እሱ ባለው ቀን ይሆናል አትሳቀቂ። አባቴ ቅሬታውን ለመደበቅ እየታገለ ባይዞሽ ይደልለኛል። ክፉኛ መረረኝ። በመጨረሻ አንድ ሴት አርግዛ ወልዳ ልጅ አቅፋ የምትስምበትን ጊዜ ፈጅቼ የማቃል ሰምሮ እግዚአብሔር ባለው ቀን ካሳ የሚሆን ምርጥ ስራ ፍጥንጥን ባለ መልኩ አገኘው። ፈረንጅ የሚበዛበት የእርዳታ ድርጅት ውስጥ ጀማሪ አይቲ ባለሙያ ብለው ቀጠሩኝ። ጀማሪ ተባልኩ እንጂ ደሞዜ ግን 29 ዓመት ያገለገለውን አባቴን በሶስት እጥፍ ይበልጣል። ልጅ አባቱን አይቀድምም ይላሉ። እኔ ግን በደሞዝም ቢሆን ቀደምኩት። ፈነጠስኩ። እነሱም ተገላገሉ። ስራው የሚቆረቁር ነገር አልነበረውም። እግዚአብሔር ስካውኑን እንግልቴን ቆጥሮልኝ ነው መሰለኝ የማውቀውን የምሰራበት የማላውቀውን የምማርበት እና በብዙ መልካም ሰዎች የተሞላ ቦታ ነው የወደኩት። አለቃ ያቶ ብሩክ 30ዎቹ መሃል የሚገኝ ዘመነኛ ደስ የሚል ሽቶ ተቀቢ፣ ቄንጠኛና ሸራ ጫማ ተጫሚ፣ ጂንስ በኮት አድራጊ ቀላልና ግሩም ሰው ነው። ምንም አለቃ አይሸትም። ካቶ ብሩክ ጋር በስራ ቀን በቀን አንገናኝም፣ ነገር ግን አለቃ እሱ ነው። ለቀጠር ስመጣም ከፈታኞች አንዱ እሱ ነበር። ፈገግ እያለ የስራ ቃለ መጠይቅ የሚያደርግ፣ መልስ ሲቸግር በአይዞሽ አይን የሚያይ፣ እንግሊዘኛ ሲያጥር ግድ የለም በአማርኛ በይው የሚል የመጀመሪያ ስራ ቀጣሪ እሱን ያየሁት። አልፌ መግባቴን አለቃ እሱ መሆኑን የሰሙ እዚያ ቤት የሰነበቱ ሁሉ ታደለሽ ነበር ያሉኝ። ጥሩ ሰው ነው፣ ብዙ ያስተምርሻል፣ ቶሎ ያሳድግሻል ነበር የነገሩኝ። ታድዬ በስራ ጥቂት ወራት ከረምኩ። ባለፈው ማክሰኞ አርብ ለሚደረግ ትልቅ ዓለም አቀፍ ስብሰባ ዲፓርትመንት ውስጥ ያለን ሁሉ ጠብር ግፍ በመንልበት ሰዓት አምሽቶ መስራት መደበኛ ነገር በሆነበት ቀን እሱ በራሱ አሪፍ ያለቃ ቢሮ፣ እኔና ኮሙኒኬሽን የምትሰራው ሳምራዊት ደግሞ በልቁ አዳራሽ ከሚገኙት ዴስኮቻችን ቁጭ ብለን የምንሰራውን እየሰራን ነበር። ማታ አንድ ሰዓት ሲሆን ሳምሪ ብድግ አለችና ልጄ ሳይተኛ ልድረስበት፣ በቃ በጧት ገባለሁ፣ ቻው ምለትዬ ብላኝ ውልቅ አለች። ሳምሪ እንደሄደች እጄ ላይ ያለውን ስራ ከቀረኝ ጊዜ ጋር እያመዛዘንኩ ሉጣ ሉጣ ስል አቶ ብሩክ በውስጥ ስልክ ጠራኝ። ለረጅም ሰዓት ኮንበሪ ስላልተነቃነኩ ተጫጭኖኝ ነበር። ብድግ ብዬ በኃይል ተንጠራራውና ወደ ቢሮ አመራው። የእንጨት በሩን አንኳኳው። ግቢ አለኝ። ገባው። ሀይ ምልእተ እንዴት ነሽ
አለ ከትልቅ ኮምፒውተሩ ጀርባ እንደተቀመጠ ቀና ብሎ ያያየኝ። ቢሮ ሁሉ ግዜም ንጹህና በሽቶ የታወደ ነው። ሰላም አቶ ብሩክ አልኩኝ በሩን ከፍቶን ተጨይ እዚያው እንደቆምኩ። አባክሽ ያ የወርልድ ባንክ ፓወርፖይንት ፋይል የመጨረሻው ቨርዥን እየጠፋ አስቸገረኝ። ነስቲ ምን እንደሆነ ይልኝ አለኝ። በፍጥነት ወደ ዲስኩ ሄድኩ። ከመድረሴ እኔ ተቀምጬ ፋይሉን እንድፈልግለት በሚጋብዝ መልኩ አሳልፎኝ ቆመ። ምንድነው የሚያጠፋው? አልኩና ወንበሩ ጫፍ ላይ ተቀምጬ ኮምፒውተሩን መነካካትና ፋይሉን ፍለጋ ማሰስ ጀመር። የምሰራውን የሚመለከተው አቶ ብሩክ አንዴ ኮምፒውተሩን አንዴ እኔ አንዴ ያዘውን ስልኩን ተመልክቶ አዛጋና ወይ ጉድ አንድ ሰዓት አልፏልካ ዛሬ ቁርስ የበላው ነኝ በኃይል ርቦኛል አለኝ። ምን ብዬ እንደምመልስ እያሰብኩ ሳለ ፋይሉን አገኘውና ይሁንና ብዬ ጠቆምኩት። እኔ በተቀመጥኩበት እሱ ደግሞ በቆመበት በትከሻዬ ላይ ፋይሉ ያለበትን ለማየት አጎነበሰና የት ነበር አለኝ። አንገቴ ላይ ነፋስ ቢጤ ሽው ሲል ተሰማኝ። መስኮት ተከፍቷል ወይስ ትንፋሹ ነው? እዚህ ማይ ፋይልስ ውስጥ ካለ ፎልደር አስቀምጣው ነው። ችግር የለውም በቃ አሁን ዴስክቶፕ ላይ አድርግልካለሁ ከዚህ በኋላ አይጠፋብህም አልኩኝ። ፋይሉን ያስቀመጠበት ቦታ ሊደበቅ የማይችልበት ቦታ መሆኑን ስረዳ ተገርሜም ትንሽ አፈረኝ። እንዴ ያለው ቀላል ነገር ግር የሚለው ሰው አይመስለኝም ነበር። ከዛ ብድግ አልኩኝ። ወዲያ ወደ በር ለመሄድ መንገድ ስጀምር አመሰግናለሁ መልቲ ጎበዝ ልጅ ነሽ አለኝ። ወይ ቀላል ነገር እኮ ነው አልኩና ዞር ብዬ አይቼው እርምጃዬን ልቀጥል ስል መሄድሽ ነው አለኝ። አዎ አልኩ ሙሉ በሙሉ ወደሱ ዞሬ። ወዴን ነው የምትሄጂው? እ ወደ ቤቴ ትንሽ ጠብቂ ኮምፒውተሬን ላጥፋና እሸኝሻለሁ። ኧረ አያስፈልግም ታክሲ በሽ ነው ወደኔ ሰፈር አልመሸም እኮ አልኩኝ ባልጠበቅኩት ነገር ደንገጥ ብዬ። ታክሲ እንኳን በዚህ ሰዓት በጠራራ ፀሐይም መከራ እንደሆነ እያወቅኩ ነው እንዲያልኩት። ተይ ግድ የለም እኔ ወስድሻለሁ በዚህ ሰዓት ሴት ልጅ ሊያውም አንቺን የመሰለች ልጅ ዱር እያስቸግርሻል አለ ኮምፒውተሩን እያጠፋ። ነገሩ ደስ አላለኝም። በተለይ አንቺን የመሰለች ልጁ አልጣመኝም። እውነት አቶ ብሩክ ራስ ሄዳለሁ ችግር የለው አልኩኝ ጫን አድርጌ። ፊቱ ላይ የመሸነፍ ምልክት ሳይ አሁንም መንገዴን ልቀጥል ዞር ስል ሌላ ወሬ ጀመረ። በነገርሽ ላይ ስራው እንዴት ነው? ቢሮውስ ወደድሽው? አለኝ። በወሬው ድንገተኛ ቀይር ደንገጥ ብልም አፌ ላይ ያለውን መልስ ያው በጣም አሪፍ ነው በጣም ወድጃለሁ አልኩት። አቋቋሚ ፊቴ ወደሱ ይዙር እንጂ ከበሩ ራቅ ይበል እንጂ ለመሄድ ይጓጓ ልቡ የተንጠለጠለ አይነት ሰው ነው። ቲሙም አሪፍ ነው በደንብ እያገዙ እያለማመዱሽ ነው አለኝ። አዎ ሁሉም ሰው አሪፍ ነው በጣም እያገዙኝ ነው። በእውነት በጣም እድለኛ ነኝ ይህን የመሰለ ስራ በማግኘቴ አልኩ መልሼ። ይህን ጊዜ ከዲስኩ ጀርባ ያለውን መለስተኛ ሻንጣ የሚያህል ቦርሳውን ይዞ ከፊት ለፊት የመጣና ዲስኩን እንደ መደገፍም እንደ መቀመጥም ብሎ ከኔ በቅርብ ርቀት ቆመ ብሎ እኛ ነን እድለኛ እንኳንም አንቺን መረጥንሽ አለ። ኧረ እኔ ነኝ እድለኛዋስ ብዬ ሳልጨርስ ለነገሩ ስትቀጠሪ አብረው ኢንተርቪው ያደረጉሽ ሰዎች ልምድ ያለውና ትንሽ ጠና ያለ ሰው ካልመረጥም ብለው በጣም ታግሎኝ ነበር። እኔ ግን አይሆንም ብዬ ተከራከርኩ። እሷ መሆን አለባት ብዬ ድርቅ አልኩኝ። ያው ኃላፊነቱ ከባድ ቢሆንም አንቺን ነው የምፈልገው አልኩኝ። ምን እንደምለው ለማሰላሰል ጊዜ አጣውና ቶሎ ብዬ እውነት ነው ኃላፊነቱ ከባድ ነው፣ በዚያ ላይ ደሞዝሽም ላይ ኤችአር ቁም ስቅሌን አሳይቶኛል። የምልሽ እዚህ ቤት ማንም ሰው ጀማሪ ሆኖ በአንቺ ደሞዝ አልተቀጠረም። እኔ ነኝ ይቺ ልጅ ፖቴንሻል አላት ብዬ ስንት ሚሞ ጸፋ ያጸደቅኩት። አሁንም የምለው ጠፋኝና ዝም ብዬ አየሁት። በደሞዙ ደስተኛ ነሽ አይደል አለኝ ድምፁ ምቾት በሚነሳ ሁኔታ ጉተት አድርጎ።
David, I'm just thinking. I'll come home to love you. Taro, why not so? Selezi, Banchi, Salalin, Metamani, he must rejoin Alvi, yes, so I'll rather. Tell the Garajam with Dashi business. Never thought I'd lip. Is she? Alin Bezio good at Adams. Is she am said Ganalo? I'll queen. Made fell the gallo. Bedems hook a funyel. Memphis in rubby funyel. Who need a good with unyel? Gen little chihonum silo, and in a takarak risk at the cushion mila legan. Yom takarakro bezim me held demozesk at the round the russo. Yom that in your moon, we alas rasin character to takarmo, Kazulusk egalaglu log marg, bait sabel la magazabak anso, and din no. Okay, but add another. Tablin Mikado. Yilin taswin a Greek amari to itamer regimes and taget turk. Alla babes shun taruno. Then at a lap shellish. Yeda muzut it no messali. Alin yarastana grurasu yasak. Alcuna wafra me crammed shuravin kazik at damaichun da malokulu and daddy's gumbes of yayo. Butsich amin tamela ketku. The fretting as I was be better than a shadow brook, taxing dalata. Begin me hidi moon last I was sent as a dog mina quarreting in a Rabonia legal cushion be chained at a shin tegino. Ali, I wear a rubber master as endems, Bilgen and Bazella state it at Jevano. Cusa cousin. Eh? Alquinir of Tanagar Mark and Ajatak at Winsim, my little cabdu. Bahaila Rabonia lal cushion. Garden cafe on a garden nazis. To lament Ulenal. A bower with a yak into the me, Miss Lel. Mel Salsetto, Borson Disculescam to Langadate Sanado, so to so a mescamet ecodas of Ale, he do tether a fed. I in inquam beat shell, by whom as jail the cleat. I'll cook Ulculia youth. Caber recalling your cat, less of a linger cat and demic herbs as a lament herbushk. በሩን ክፍት መተውን ሳስብ ለምን ተጽናናው ቢሮስት ከኔና ከሱ እጪ ማንም ደሌለ ሳስብ ለምን ፈራው አትረቂ በእናትሽ ብቻ ይመብላት አሉድም ቶሎ በልተን እኔው ራሴ አድርስሻለሁ አለኝ ይሄኛው ትዛዝ ብቻ ነው ይሄን በመሰለ ደሞዝ አስቀጥርሽ ጠለሽን ስቴጂ አይደብርሽም ያለኝ ይመስል ዳግም በሁለታ ታስሬ ቆምኩ ምላሴም ተታሰረ እሺ በቃ አልኩና በስልክ ልዘዝ አይደል Hello? Taiwan, yes, Zalo. Many English. Alena, Casufok at the Mugar Bemikar and Kilt of Nathanus to circumch a boot in Jammer. And eh? Good deal, Lenny. Yagan Yotan Luna Mavello. Alco. I won't make a demo with a concuni. Taiwaksh. And the Zagan at Messim. Malati, sound netsh. Alla Ligur sang you messel Bessigib Gawainu to Kelly's Katachi Yakani. ቆመሽ ቀረሽኩ ቁጭ በይ እንጂ አለኝ ወደ ትልቁ የቆዳ ሶፋ ያመለከተኝ ለወትሮ 3 ወፍራም ሰው አዝናንቶ እንደሚያስቀምጥ የማውቀው ሶፋ በሰጓይኖቼ ስገመግመው ያራስ ልጅ አልጋ ሆኖ ታየኝ መቀመጤን በመጠኑም ቢሆን ለማዘግየት ጮካልኩና ስልኬን ዲስኬ ላይ ትቼ ነው የመጣሁት ከቤት ደውል ይሆናል ስላመሸ እማይ አስበው ይሆናል አልኩ ክፍቱን ወዳለው በር በጉጉት እያየሁ ይጂናም ጫ እኔም እስከዛ ምግቡን አዛለሁ ሲለኝ ሰኮንድም ሳላባክን ቢሮውን ትቼ ሄድኩ በፉይታ አንዲ ዲስክ ናምበሪን አንዲ ደግሞ አሁንም ክፍት ሆነ ያለው ያለቀ ኤምቢሮን አፈራርቅ ያየውና ጠረጴዛ ላይ ተቼ ነበርውን ስልኬን አንስቼ ከፈትኩት ለሰበብ ልጣቀመበት እንጂ ወነተም ማማዬ 3 ጊዜ ደውላ አጣኛለች ስለመሸ እንዳስጨነቅኳት እንደምዘገይ እንዳልነገርኳት ትዝ ሲለኝ በጥፋተኝነት ስሜት ቶሎ መልሼ ከመደወልና እንዴት ዋልሽማ ከማለቴ ምንነካሽ ልጄ ይሄው ሰው ቁጭ አድርገን ስንጠብቅሽ ዘመንም ይለና በደውል አታነሽም ምን ሆነሽ ነው በላ በቁጣም በጭንቀትም ተናገረችኝ
አሳጥሪ በስራ መወጠሪንና ሳላቆ እንደመሸብኝ ነገርኳትና ቁጭ ብሎ የሚጠብቀኝ ሰው ማን እንደሆነ እግረ መንገዴን ስጠይቃት ድምጿ ባንድ ጊዜ በኩራት ተመልቶ ገርዬ ዛሬ ይመጣል ብዬሽ ነበርኩ አሁንማ አስኮ ድረስ መስትዬ ጋር ሄዶ ከመያደር እዚሁ ባይደር አንቺንም ቢያገኝ ይሻላል ብለን አሳደር ነው ቶሎ ነው ቡና ሊፈላ ነው አለችኝ ገርዬ ጋሽ ገረሞ ናዝሬት የሚኖረው ከሁሉ አስበልጭ የምወደው ከልጅነት ጀምሮ ለክረምት ለክረምት ናዝሬት ቤት ይሄድኩ የምከርመው የናቴ ወንድም ተወዳጅ አጎቴ ነው የክረምት አባቴ እለው ነበር ነፍስ ካወቅኩ ጀምሮ በጻነቴ አሻንጉሊት ከዩኒቨርሲቲ ተመረኩለት ደሞ የወርቅ ሀብል በሁለቱ መካከል ደሞ ተቆጥረው የማያልቁ መጫወቻዎች አልፋላፍ ሚሪንዳዎች ማአት ኮካኮላዎች የማይቆጠሩ ኬኮች ብዙ መጻፎች እየገዛ ሳይደላ ያሞላቀቀኝ አብዝቼ የምወደው አጎቴ ነው ገርዬ መጣ መቼ ይመጣላልሽኝ አላልሽኝም እኮማ አልኳት በርግጠኝነት ሰላማዩ ደስ ብሎኛል ሰሞኑን ምን ቀልባለሽ አንቺ አንቺ አልሰማሽውና እንጂ መንገሩንስ ነግሬሻለሁ አለችኝማ ገርዬን ከማየት ጉጉቴ ኩል ይሄንን አሰቃቂ ሁኔታ ማምለጫ ስላገኘው ተደሰትኩ እማን መጣው ብያት ስልኩን ዘግቼ ለአቶ ብሩክ የምነግረው ማሰላሰል ጀመርኩ ሶስት አይነት አረፍተ ነገሮችን ተለማመድኩ አቶ ብሩክ ይቅርታ ክፍለ ሀገር ያለው አጎቴ መጥቷል መሄድ አለብኝ ወይ አቶ ብሩክ በጣም ይቅርታ ሩክ ፍላገር ያለው አጎቴ ታሞ መጥቷል አሉ መሄድ አለብኝ ወይ አቶ ብሩክ በጣም ይቅርታ ጠፍቶ የከረመ ሩክ ፍላገር ይኖር የነበረ በጣም የምወደው አጎቴ ድንገት በጠና ታሞ መጥቷል አሉ መሄድ አለብኝ ስልኬን እንደያዝኩ ወደ አለቃዬ ቢሮ ተመለስኩና በሩን ደገፍ ብዬ እንደቆምኩ ፊቴን ሶስተኛውን አረፍተ ነገር ውሸት እንዲመስል ካደረኩ በኋላ አንዴም ሳልደናቀፍ ወያቶ ብሩክ በጣም ይቅርታ ጠፍቶ የከረመ ሩክ ክፍለ ሀገር ይኖር የነበረ በጣም የምወደው አጎቴ ድንገት በጠና ታሞ መጥቷል አሉ መሄድ አለብኝ አልኩት ይሄን ስለው ሶፋ ላይ ተዝናንቶ ተቀምጦ ከነበረበት ብድግ አለና አጠገቤ መጥቶ ቆሞ በውሸት የተረበሸ ፊቴን ትኩር ብሎ እያየ ይጠጋኝ ጀመር ምቾት በማይሰጥ ሁኔታ ተጠጋኝ ኦ አም ሶሪ ምን ነካው አሉ አለና በቀኝ እጁ ጣቶች ጉንጬን እንደመዳበስ በግራ እጁ ደግሞ ወገቤን እንደመጨበጥ ሲያደርገው ደንበር ብዬ ወደ ኋላ ሄድኩና አፌ እንዳመጣልኝ ኩላይቱ ፌል አርጎ ነው አሉ አልኩኝ መሬት እያየሁ ገሬና እግዜር ይቅር ይበሉኝ ኦ ዛት ኢስ ቱ ባድ በቃ ሂጂ አለ ድጋሚ ሳይጠጋኝ ቅር እንዳለው በግልጽ እያስታወቀ ልሸኝሽ ብሎ ስላልነዘነዘኝ ደስ እያለኝ ኮተቴን ሰብስቤ ራይድ ጠራውና ቶሎ ቤት የገባው በያለችው ሳሎናችን በእጣንና በቡና ጠረን ታውዳ አባዬ እማዬ ታናሽ ወንድሜ ኪሩቤልና አጎቴ ገሬ ሞልቷት ሲፈነድቁ ተበቀችኝ ፍልቅልቁን ገርዬን እየሳምኩት ለዋሸውት ውሸት የንሳ ጸሎት ቢጤ አግሮ መረምኩ በቃ የመኝታ ክፍሌ ያስገብቼ ልምጣ ብያቸው ወደ ጠባቧ ክፍሌ ገብቼ አልጋዬ ላይ ወደኩባት ያሳለፍኩትን በእንግዳ ትይቶች የተሞላ ምሽት በአይምሮ የከለስኩት በተለይ የመጨረሻ ሁኔታው ጉንጬን አደባበሱ ወገቤን ለቀም አደራረጉ ምንም አሻሚ ነገር አልነበረው ሰውነቴ እንዳዲስ በፍርሃት ተወረረ እነዚያን ሁሉ ደቂቃዎች ቢሮ ስቆይ በማይነገር ሁኔታው ነፍሴን ቢያስጨንቃትም በጉልበት ጠፍንጎ አልያዘኝም ብሩክ እንዳልሄድ አላስገደደኝም ግን ሁለንተናው ሁኔታው የሆን አስሮ የመያዝ ስልጣንና ስሜት ነበረው ስልኬ ጋር ባልሄድ ስለ ገርዬ ባልዋሽ መሄድ አለብኝ ባለንና እዚያ ሶፋ ላይ አብሬው ብቀመጥ በቆምንበት ወገቤን የያዙ እጆቹ በተቀመጥንበት መቀመጫ ለመንካት አይንደረደሩም ነበር እነዚያ ቁሌታም አይኖቹ ሂጂ የሚል አፉን ትእዛዝ ተቀብለው ይተውኝ ነበር እሺ ብዬ ብቀመጥ ነገሮች በዚህ ያበቁ ነበር ምንድን ነው የተፈጠረው ምንስ ነው የማደርገው አጎቴን ትቼ ስለዚህ መብሰልሰል አልፈለግኩም እያደገ የሄደ ፍርሃትና መሸበሬ በዝምድና ጨዋታ
بوازا فزز على مرسات سالون تملشي جي كج آتو كمكالاك يلي ما يفت أنبلا لغر يكو غنا ستكيبي عليك عنداد الرقوش ينقر كتنا بره استي سلسو بدن باج أوجو عالتشين عينينين يجيج غري عبايي واندمينا بنوني متافلو سراتن يجي والتانشن قوان ساتكر باقاندي باقوقوتي ملكاتو ينجمر انديمو أراني عليك عدلو زنبالات غري غنا جمعي والمو يكوني عالكو زنبالات داموزو سراكو يالك آنو عالتشما يالكو تندار سموه تشولو غري فاقق قبلو نيوداني يبميل بتاسو تقرنينات اقاو هجي سكامت دروم مكورا بوات نبار اين نجو قبتا اندم التانك ابارر اوك انبار عالك ابات تونو ميدنكي عالان دال جنتو تقورين يدواب بسا عالك عدلوم زنبالانو عالكو تساك قبيي أهم باتوني بكرتوني علش، أني ما لنا تشي نقدر قاتنا بير، يعني نبلينا عنده بوتافل لجشن دم التاسك بيلي، عرفتندي يعني بوتتو، علين بفكر ياي، بوتتو كل جنة تجمره وتعلين سمينه، بلين دمو زندروي متمرق وبتشنج على جونات، على كاسر لفكتن كان، كودا في الطافانتي، كزارمو السنة بيتوني ملاوس وكميت أبك بينه لجانة أزركو. تاگنی لات هالش، اتسکا. بوله تور تلک بودانی سه تاثال کوکو. بلین است مرک ما کتاری نبارارو او هن نام تو نشونه. کرد دات هالش. هالش ما بفیس مرگت انجنت. ما گن ممونانو. یه لبلوت لیت آلاین سیل آبایی گذیرست آن. تانچی. گنام اگباتوانو. اتسچ انگوات. عاله. رات به چنکات بلیچی که گریگار یه لیت هاتون کورام بولا. تلك سرع اللبات تنياتا بي ودال جيهيركو نيجا سيد من دنو ما دركو منو من دال تفت ارامهون ولت تنیات تن کن بیه بورا کرده یومالت تا کاراکو اسکت درنی سویونم اچاری جیک سالو مالت یه دموزی بالا بجت سویونم بین جووال باش شاسات تنستو لذی پوزیشنی میوم بجتی لنجیم بلو یه سرایوتیم با آن دیتوارک اتلاع ماسر رزیم میشل بیونم یه سوستوری ماستن که کجیزی آن باد گابیونی تالج ارسه چن بلو لتاسان آبیتان یه میشل بسلت علی گوبیال بیونم علاقوام نکتونیال بیه مکسس کتراراگام گفت مالتی بزیش مکرینی هاجر و مکری تگینی سره یا مهیم سال سره علیک ایفر لگینه که کین تبلیغ لگر بزی سبب بسوس تو رست این نورک اون سر عبلک ممولک اتیونال علارف لان دایره بیم انجس سر اخولت تشیس او سیبی به میسک بابت کپیاس از کارا کیلو به میسلف بته هاجر بزی سبب مرد این نجوس را ملک اک بدل میچود یک زیران این موقعیونال لگن یه چیز هولو لجی این جواله که هنوز چیم متلون ان ناتین کسما مسبره هونو کاباتیت آباب کیس گنزا بوده مشامات من مال سات اثرالل تصفیت آلوبین یک کروبین زمیر نگوادن یه چی مسافر یک آن نوبین یه سوش مشمات اچ آمون ایرالل وی گناهی سوستور دمو سات بالاله مبارر نو یا هولو ازیل که اگون سیلو این تایی بازاری درگم سویو گوزنه شالین ینجی آل سد دمی کس بلو دنبالین آلفونه کاکان ینجی آلاس فرار ری بفکر اگه این دوباره بسنج ینجی آسکت دو آل دفرن کالتنیو شبر شالو بلو آرالی من آتفا من کبد تار رقاص لگهگی وی زاره یوتی میچون آملا کاشنو آسکت ریشالو نه تنین لکه فیشالو نه استرشین بیلنجس یه زاری ما وابلو ودنه گماس کدتر بیک اجارس. اینه نیماس کم مبتلنی، بکرکر علاشن نفر. ولن تنهایی شرار رفار رو، انکل فنساله ولی تو نکتو وده بیرو لامیر تذکر جونا کورس تسعیمه. گریه یه بلین نگر آد راسی لی. یه ترانسپورتیلو اینترنشیپم بیون اتاج میگه لسیاس چنگه.
እማዬ ያስገባችኝን የአመት ቁብ አንደኛ በዚህ ወር በልቼ እንደተመኘችው አሮጌ ሶፋችንን ስለመቀየሬ ደጋግማ ስታወራ እኔ ደግሞ አዲስ ሶፋ ላይ ቁጭ ብዬ ከኔ ደሞዝ ወዲህ የተራቀቀውን ምርጥ ቁርስ በልቼና ያስቤዛ ገንዘብ ሰጥቻት ስወጣ ልቤ ደንድኖ ሐሳቤ ተወስኖ ነበር። ሁሉ ነገር አይሳካም። ፐርፌክት ብሎ ነገር የለም። የሚቻለውን ችዬ የሚደረገውን አድርጌ መቆየት አለብኝ። ሚቱ ምናምን ለሆሊውድ እንጂ ለአንዲት ደሃገር አይሰራ። እኔ ሚቱ ብል አዳሚ ጭጭ ቢል ተጎጆ አን ያደሎ አዳሚ የምትፈልገውን ለማግኘት ለማንም የሚፈልገውን እየሰጠች ፌስቡክ ላይ ሚቱ ስላለች እኔ ከስራዬ ለመልቀቅ ጀብደኛ መሆን አለብኝ። ቤተሰቤን ማሳዘን ልባቸውን መስበር አለብኝ። ውሳኔ ላይ ደርሽ ስራ ከጀመርኩ ለመጀመሪያ ጊዜ ልቤን ክፉኛ እየከበረኝ ወደ ቢሮ አቀናው። ቢሮ ከመግባቴ አቶ ብሩክ አስጠርቶኝ ቅልስልስ ይያለ በሩን ኳሌ ዘግቼ እንድቀመስ ይጠይቀኝ እንቁላልና ጨጨብሳይ በአፌ ቱር ብላ ልትወጣ ነበር። ቁርሴ ሊጣላይ ነበር። ከቁርሴ ጋር ስታገል አቶ ብሩክ ምን ብሎ ጀመረ? አጉትሽ እንዴት ሆነ የኔ ቆንጆ?